ጤና ለሰጠው ሰው እድሜውን ላደለው አውዳመት መት ደስታ ነው ብላለች ማናለብሽ ዲቦ እና እጅግ በጣም ደስ ይላል እንግዲህ ለበአል በነ አብርሽ ቤት እንደዚህ ፏ ብልጭ በቃ እንዴት ልበላችሁ ፏፏ ብለው ነው የዋሉት በጣም ነው የሚያምሩት እግዚአብሔር እድሜና ጤና ሰጠውን እንግዲህ ለዚህ ቀን ላደረሰን አምላክ ክብርና ምስጋና ይግባው ሁላችሁም የክርስትና እምነት ተከታይ ለሆናችሁ በሙሉ እንኳን ለብርሃነትን አደረሳችሁ ላለውኝ በድጋሚ ዛሬ የደላችሁ የመጣውት እንግዲህ አብርሽን ቤተሰብ ነው እናብርሽን እነሩታን እንዲሁም እነጋሽ የአብርሽ ቤተሰብ እንዳለ ፋሚሊዎቹን ሙሉንም እንወዳቸዋለን እናከብራቸዋለን ማለት ነው ዛሬ ደግሞ እጅግ በጣም ደስ ያሰኘኝን ቪዲዮ ነው ይዤላችሁ የቀረብኩትኝ ቅር ያለኝም ነገርም አለ እንግዲህ ቤተሰብ እንደዚህ ሲዋደዱ ቤተሰብ እንደዚህ ሲከባበር እኔ እንጃ በቃ ልቤ ደስ ብሎት ነው የመጣው በቃ እንዴት የሰው ደስታ በጣም የሚያስደስተኝ በተለይ ደግሞ የናብርሽ ቤተሰብ በጣም ልዩ ናቸው እና እንግዲህ በአል እንደምታውቁት ነው ስሜቱ በጣም ከባድ ነው በተለይ ደግሞ በውጭ ሀገር ስትኖሩ በጣም በቃ የሆነ የሚጎድል ነገር አለ በጣም ባዱ የሆነን ያህል ነው የሚሰማውን ከቤተሰብ ርቀን ብቻችን በምናሳልፍ ጊዜ ኢትዮጵያ ውስጥ ደግሞ እንደዚህ በዓል ሲመጣ የተጣላ የሚታረቅበት የተኮራረፈ የሚታረቅበት የሚዋደድ ሰው ፍቅሩን የሚገላለጽበት አለ አደለ አንድ ሆነው የሚያከብሩት በዓል ነው የምናከብረው ነው ነውና እንግዲህ የአብርሽት ከአዲስ አበባ እስከ ቦታ ድረስ ሄዳለች ማና አብርሽት ለመጠይቅ ማለት ነው እንደዚህ በሀበሻ ቀሚስ በሀገር ባህል ልብስ ፏ ብለው እጅግ በጣም ደምቀው የሚያምር ቀን እያሳለፉ ይገኛሉ ማለት ነው የአብርሸትም እንግዲህ ቪዲዮ ተሰራ ነበረ ጠፍታ ነበረ በምክንያት እንደሆነ አላወቅኩም ያው ቪዲዮ ለመስራት አልተመቻትም መሰለኝ አምሮባት ምናምን ነው የመጣችው ሀይሚ በተለይ ቀሚሷ እንዴት እንደሚያምር በቃ ሁሉም አምሮባቸዋል ና የአብርሽ አባት ደግሞ በጣም አመስጋኝ ሰው ናቸው በእውነት ነው ምላችሁ አንቱ የሚባሉ አይደሉም ያው ለማክበር ብዬ ነው በእርግጥ ገና ወጣት ናቸው ግን በቃ መስጋኝ ናቸው በጣም ብዙ ሁሉንም ነው የመረቁት እኛን ሳይቀር ተመልካቾቹን ና በቃ እናንተም ልጆቼ ናችሁ ለሚስቱ ራሱ ፍቅሩን ሲገልጽላት የነበረው እንትን በስማም በጣም ልዩ ነው እና ልጆች እንደውም ቀንቶ አተቅኑ እናንተም ወዳችኋለሁ ልጆቼ እሷም እናቴ ናት የልጆቼ እናት ምናምን ብሎ ፍቅሩን እየገለጸላት ነበረ እና በጣም ነው ደስ የሚለው በአለን እንደዚህ አንድ ላይ ማሳለፍ ደስ ይላል ግን ትንሽ ምንድነው ቅድም ቅር ብሎኛል ያልኳችሁ ነገር እውነት እውነት እላችኋለሁ በቃ ሩታ ጋሽዬ ጋር ወስዷት የሚያስተዋውቃት ነበር የመሰለኝ በእውነት ለበዓል አንድ ላይ ሁሉም ቢሆኑ ደስ ይለይ ነበር የሩታ ክስት የሩታ ምህት አለች እንደምታውቁት ቡታጅራ እሷም ሩታም እና አብርሽም አንድ ላይ የአብርሽ ፋሚሊዎች እንዳለ በአልን አብረው ያሳልፋሉ ምርጥ ጊዜ እንደውም የመተዋወቂያ ጊዜ ሰፊ ጊዜ ያገኛሉ ጥሩ ቀን ያሳልፋሉ ብያስቤ ነበረ ሩታም እንግዲህ እስካሁን አልሄደችም ጋር ያው ትንሽ ትፈራለች ሩታ ለመተዋወቅ ምናምናምን ነገር ግን ያው መተዋወቅሽ ከነገ ወዲ ብርሽ ጊዜ ማሳለፍ መጠራራቱ ምናምን እንዳለ ስላለ ምንድን ነው ሄደሽ መተዋወቅ አለብሽ ብዬ አስባለሁኝ እና ብርሽ ራሱ በቀኑ ቀን ቪዲዮ አለቀቁም ነበር የበአሉ ለት እኛም ተጨንቀን እየጠየቅን ነበረ በጣም ምኑናችሁ ነው ምናምን እያልን እነሱ እንግዲህ በአሉ ካለፈን በኋላ ቪዲዮ ሰርተዋል በጣም የሚያምር የሚገርም ቀን ነው ያሳለፉት የሩታ ክስት ቤት ነበር ያሳለፉትኝ በጣም ምርጥ ቀን ነበረ ሁሉም ደስ ብሏቸው ነበረ ና ደስ ይላል በቃ በአጠቃላይ ባህላችን ኢትዮጵያዊነታችን እንደዚህ ነው እና ስለ ሀይሚ ደግሞ አንድ ነገር መናገር ፈልጋለሁ እዚህ ጋር ማለት ነው አንዳንድ ልጆች ፎቶዋን ፖስተው ቲክቶክ ላይ በእውነት ነው ምላችሁ እና ፕሮቴስታንት እንደሆነች ኦርቶዶክስ እንዳልሆነች ስትናገሩ ነበረ እኔም ማለት አምኛችሁ ነበረ ማለት ይቻላል ነገር ግን ው ሀይሚ ኦርቶዶክስ ናት በሃይማኖት ምንድነው አይ ብዙ ልጆች ስትሳደቡ ስለነበር ነው ተንተባተብኩባቸዋ ብዙ ልጆች ስትሳደቡ ነበረ ለምንድነው አንድ አይነት ሃይማኖት የሌላቸው አንድ ቤት ውስጥ እየኖሩ ሲያስጠሉ ምናምን ብላችሁ ሀሳብ አስተያየት ስሰጡ የሃይሚን ፎቶ ቲክቶክ ላይ ስትፖስቱ የነበራችሁ እኔ እንጃ ምን ልበላችሁ ሩታን ራሱ ምንድን ነች ነች አንድ አይነት ሃይማኖት አደለም ያላቸው ከአብርሽ ጋር እንዴት ሊሆን ነው ምናምን እያሉ ብዙ ሰዎች የሚሳደቡም አሉ በመልካም ነገርም የሚናገሯቸው መልካም አስተያየት የሚሰጡ ሰዎችም ነበሩና እነሱ እንግዲህ ኦርቶዶክስ እንደሆኑ ነው ታም ሀይሚም ሁላቸውም እና አብርሽ ማለት ነው ያው የሃይማኖታቸው ነገር ችግር የለውም ግን በዛ ምክንያት ብዙ ልጆች ስተሳደቡ ስለነበራችሁ ነው እና ሀይሚ ራሱ በአሉን በተመለከተ የትንሳኤን በዓል በማስመልከት ቆንጆ ግጥም ገጥማለች ማለት ነው እግዚአብሔር አምላክ እንግዲህ ባለሽበት ይጠብቅሽ በጣም ጎበዝ ቅመም ትንሽ እዬ ልጅ ነሽ ግን ደግሞ በጣም አስተዋይ ና ቅመም የሆንሽ ልጅ ነሽ ሀይሚ ራሱ በጣም ነው የምትመችኝ አብርሽ ግን ሩታን መች ነው ወስደ የምታስተዋውቃት ጋር ሲገናኙ ፊት ለፊት ማየት ትፈልጋለሁ የምርጥ እናትየዋን ተዋውቃለች እናትየዋን መርቃታለች በጣም ወርጄሽ አለው በጣም ቆንጅ ልጅ ነሽ ብለው መርቀዋት እሷም ተንበርክጋ ጉልበት ስማ ምናምን የአብርሽ እናትና ሩታ ተዋውቋል በሰፊው ማለት ነው አሁን ጋሽዬ ነው የቀረው እና ጋሽዬ ጋር ውስደ ብታስተዋውቃቸው አብራችሁ ምርጥ ቀን ብታሳልፉ ደስ ይለይ የነበረ ነገር ግን እንግዲህ አልተመቻቻላችሁም መሰለኝ ያከበራችሁት እነ ሩታ ክስት ቤት ነው ማለት ነው ብቻ ግን መጨረሻውን ያሳምርላችሁ እኛ በጉጉት ነው የምንጠብቃችሁ እናንተን እንግዲህ አብርሽም ለቤተሰቡ ያለው ፍቅርና ክብር ልዩ ነው ኤፍሬም እና አብርሽ ነው እንግዲህ ካሜራውን እያረፉ እየተቀያየሩ ሲይዙ የነበሩት ሲቀርጹ የነበሩት ማለት ነው እና በዓልን እንግዲህ እንደዚህ ፋፈሽ ብሎ ነው ያሳለፉት ያው የነ አብርሽና ሩታይ ሰው ደስታ የሚያስደስታችሁ በአጠቃላይ ደስ ይላችኋል ብዬ ስላሰብኩ ነው ይሄንን ቪዲዮ ይጀላችሁ የቀረብኩት ማለት ነው ሩታ ባለመኖሯ ግን ትንሽ ቅር ብሎኛል እሷ የሁሉም ድምቀት ነች በእውነት ነው ማለትችሁ የነሱ በጣም ድምቀት ነች እሷ ከነሱ ጋር ስትሆን ሙሉ ነው የሚሆኑት እና በተለይ አብርሽ እሷ ትንሽ ቅር ይለኛል እሷ ሳትኖር አብርሽን ሳይና ይመቻቹ በቀጣይና አብራችሁን ሌላኛው ደግሞ እንግዲህ ውዴ ቻናል የቤተሰቦች ይዥላቸው የመጣውት ሶፊያን ነው ሶፊ እንግዲህ የቶፊክ ፍቅረኛ ነች ነገር ግን ያልታሰበ ነገር ገጥሟታል ማለት ነው እሷም ራሴን አጠፋለሁ እያለች ትገኛለች ያ የሆነበት ምክንያት እንግዲህ ቶፊቅ ና ማሪያና የልብ ጓደኛ ማቾች እንደሆኑ እንጂ ፍቅረኛ እንዳልሆኑ ተናግረው ነበረ ነገር ግን ቶፊቅ በሚገርም ሁኔታ ምን እንዳሰበ ባይታወቅም ስሟን ተነቅሶት መጧል እጁ ላይ በዚህ ታቶ ማለት ነው ያንን በማሰብ እንግዲህ ሶፊያ ይሄንን ቪዲዮ አይታ እጅግ በጣም አዝናለች ከፍቷታል በአጠቃላይ ና ራሴን አጠፋለው ይሄ ነገር እውነት ከሆነ እዛ ቤት ተመልሽ አታገኘኝም መቼም ቢሆን አታገኘኝም እያለችው ትገኛለች ቶፊቅን ማለት ነው እኔ እዚህ አንዳንድ ነገር ማለት ፈልጋለሁኝ ማለት አንድን ሴት ለማስደሰት ብሎ ሌላን ሴት ማስለቀስ አለበት ብዬ አላስብም ወይም ደግሞ እኔ ብቻ አሁን ከማርያና ጋር ያለው ነገር እሷም የራሷን ህይወት ጀምራለች እሱም የራሱን ህይወት ከሶፊያ ጋር ጀምሯል ምናምን ግን እዚህ ጋር እየሆነ ያለው ነገር ከባድ ነው እንዴ ከወደዳት ይወደዳት ችግር የለውም በጓደኝነት ቢዋደዱ ቢከባበሩ ቢተሳሰቡ በቃ ደስ የሚል ነገር ነው ነገር ግን ይህን ያህል ስሟን ተነቅሶ እስከ መምጣት የደረሰው ነገር ምን እንደሆነ አይታወቅም እሷን ባለትዳርናት አላት ባል ይቆጣታል ማለት የሚጠይቃት ሰው እሱም ደግሞ እንደዚሁ ፍቅረኛ አለችው እና ይህንን ነገር ሳይገምት ሳያስብ ሳያቅድ ነው እንግዲህ እጁን ላይ ተነቅሷት የመጣው በዚህ መልኩ እንግዲህ ማሪያና ስታየውን እቅሳቱን በጣም አዝና ከፍቷት ነበር እንዴት እንደዚህ ታደርጋለ ምናምን ብላ ሶፊም እንግዲህ በጣም ከፍቷት አለ እሷም ጓደኛው ሂዶ እያጥናናት ነበረ በቃ ይህንን ቪዲዮ ለቶፊቅ አድርሱልኝ እንደዚህ ካደረገ መቼም አያገኘኝም ነው እያለች ያለችው እውነቷን ነው እንደውም ጠንካራ አስተዋይ ልጅ ናት በጓደኝነታቸው ምናምን እንደውም ልትቀና ይገባል ያው ፍቅረኛው አደለ ትቀናለች ባላቸው ነገር ግን አላደል ሁሉ ነገር በልክ ሲሆን ነው ደስ የሚለው ቶፊቅ እጅግ በጣም ከባድ ጥፋት ነው ያጠፋው እንደዛ አይደረግም ማርያናም ተቆጥታለች ስለዚህ ወደ ራስ ተመለስ እኔ ንቅሳቱ የምሪውን አይሁን አላቅም ግን ፕራንክ ነው ይመስለኝ እንጂ የምር ተነቅሷት ማርያና ምናምን አይመስለኝም ምክንያቱም እሷ መነቀሱ ምንም አይነት ትርጉም የለውማ እና ሶፊን ለማስለቀስ ብሎ ካልሆነ በስተቀረ ብቻ ግን ሶፊ ስታለቅስ በጣም ነው ያሳዘነችኝ የምታምር ቆንድ የልጅ ነች ደግሞ ማለት ነው እና ብዙዎቻችሁም እኔ እንደኔ ፕራንክ ነው ብዬ ነው የማስበው ብቻ ግን ቶፊቅ ማስተዋሉን ይስጥ ማለት እችን ልጅ አታስቀይማት አታስከፋት የምር ያስጠላል እንደዚህ ማድረግ